በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ቆያችሁ? አሜን። አምላካችን እግዚአብሔር በቸርነቱ ጠብቆ ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። የዛሬ ሳምንት ዘፈንን በተመለከተ የተማማርን ነበር። ዘፈን በቤተ ክርስቲያናችን ይፈቀዳል ወይስ አይፈቀድም የሚለውን አንስተን እየተነጋገርን አባቶች ያስተማሩትን ሐሳብ ከመጽሐፍ ቅዱስ ጋር አስተያይተን አንዳንድ ነገሮችን አንስተናል። ዛሬ እሱን ትንሽ እንጨምርና እንትኑ ለመስጋት እንሞክራለን። ርዕሰ ጉዳዩ መቼስ የጥምቀትን በዓል አክብሮ ያለፈ ሰው ዘፈን መስፈን ይቻላል ወይስ አይቻልም የሚለው ራሱ ትንሽ ሊምታታበት ይችላል። ለምን በዓሉ በአብዛኛው በደስታ ሰዎች ባሰቡት ደስታ ሰዎች ደስታ ነው ብለው በሰሩት ዘፈን ነው ያለፈው። ፊት ለፊት አካባቢ ከታቦቱ ቀደም ብለው ያጀቡት አብዛኛዎቹ በዘፈን ነው። ስለዚህ በጥምቀት ጊዜ ዘፈን መስፈን አይቻልም የሚለው ዘፋኞቹን ላይመለከት ይችላል። ለምን ዘፋኞቹ ዘፋኝነት ጥሩ እንደሆነ አርገው አስበው ያን ያቀረቡ ስለሆነ እንደ መስዋዕት አርገው እግዚአብሔር ይቀበለዋል ላይቀበለው የሚለው ነገር እንዳለ ሆኖ እነሱ እንግዲህ ውጭ የተሰማቸውን ስሜት ወይም ውጭ እየተሰማቸው የነበረውን ስሜት በተግባር ነው የገለጡት። እኛ ማለት እንዲህ አይነት ሰዎች ነን ብለው ነው የገለጡት። መቼስ ከእናንተ መካከልም አንዳንዱ እስክስ ሳይል አይቀርም። አንዳንድ እንትኑን ምናልባት ጉራጌው ጉራግኛ አለው፣ ወላይታው ወላይትኛ አለው፣ አማራው አለው። ሁሉም የየባህሉ ስለቀረበ በተስማማን ልክ የሆነ ነገር ሳናሳይ አንቀርም። ስለዚህ በጋራ ነው የበዓሉን ያፈረስ ነው እንበለው። እርግጥ የዚህ ችግር በጣም ብዙ መነሻው በጣም ብዙ ነው የሚሆነው ከአባቶች በደንብ ትኩረት ሰጥቶ አለማስተማር፣ ቀድሞ ከበዓሉ በፊት አለማቀናጀት፣ አቀናጅቶ እንዲህ አይነት ነገሮች እንዳይፈጸሙ ቅድመ ጥንቃቄዎችን አለማድረግ እና እንደው ግድ የለሽ ሆኖ መቆየት። ለዚህ ነገር እንግዲህ በጣም ብዙ ነገር ነው ስህተት ሲሰራ የነበረው እና በሁሉም ቦታ ማለት ይቻላል እንዲህ አይነት ስህተቶች ይፈጠራሉ። አንዳንዶቹ ጋር እንደውም ከዚህም ከእኛ ጋር ካለውም ጨመር ያለ ሞቅ ደመቅ ያለ ስህተት የሚፈጸምባቸው አካባቢዎች አሉ። ስህተቱን የሚያወግዝ በገሃድ በደንብ አድርጎ የሚያወግዝ እስካልተገኘ ድረስ ስህተቱ እውነት የመሰለ ነገ ከነገ ወዲያ ደግሞ ከዚህ የበለጠ አሁን እዚህ ግቢ ውስጥ ገብተው ባለፈ በተማ ስናነሳም እንደነበር ነው እዚህ ግቢ ውስጥ ገብተው ሲዘፍኑም የነበሩ ነበሩ። እዚህ ውስጥ ማለት ነው ማይክ ቢሰጣቸው ይቀጥሉ ነበር ማለት ነው። እና የተከለከሉት ማይክ ነው። እርግጥ ማይክ ይዟል ጥሩምባ ነው። እና በጣም ብዙ አይነት እንትን ነው ያለው። ስለዚህ ይሄንን በደንብ ለኔ እንዴት ነው የሚታየኝ አሁን በዚህ ወቅት ዘፈን የሚዘፍኑ ሰዎች ልክ የገና ዛፍ ይቻላል አይቻልም የሚለውን ስንመልስ እንዳነሳ ነው የሚሆነው። የገና ዛፍ ከአምልኮ ባዕድ ጋራ ግንኙነት አለው
የበቁ ቅዱሳን ካላቸው ብቃትና ቅድስና የተነሳ ገልብጠው ሌሎቹ ለሌላ ነገር የሚጠቀሙት ለድህነት ሊጠቀሙት ይችላሉ። የሆነ ሆኖ ግን ምዕራባውያን እነሱ ሁለት አምላክ አለ ብለው ለሚያመልኩት አምላክ እና ለደጉ አምላክ ክፉ አምላክ በሚያደርስበት ተጽኖ እና ጭቆና ማካኝነት ከሚገጥመው ድብደባ ለመደበቅ ደጉ አምላክ የሚያደርገውን ትዕይንት ያን ለማሳየት የሚጠቀሙት እንትን ነው የገና ዛፍ ብለን አንስተን ነበር። እና እነሱ አሁን የሚዘፈን የሚያቀርቡትም ሰዎች እንደዛው ነው። ዘፈኑን የገና ዛፍ ብለን ብናስበው ቀላል ነው። እና ሰዎቹ የሚያመልኳቸው አማልክት አሉ። እነሱ ደስ የሚያሰኛቸው በዘፈን ውስጥ የተደበቀ አምላክ አለ። ግን እነሱ ራሱ ላያውቁት ይችላሉ በደንብ ማለት ነው። ለምን የገና ዛፍ የሚያመልኩ ሰዎች እኮ ሳተርን የሚባል አምላክ አለ ይላሉ እንጂ ያ አምላክ ምን አይነት እንደሆነ አያውቁትም። ጣዖት ነው በቃ። ሌላ ፊዚካሊ ህይወት አለው የለውም? ይንቀሳቀሳል አይንቀሳቀስም? እኛን ያድናል አያድንም? ይሄን ሁሉ በደንብ አያውቁትም። ስሜታቸውና አይምሯቸው ልክ ነው ብሎ ያመለከታቸው ነገር ነው እውነት እንደሆነ አድርገው ይዘው የሚበሩት ማለት ነው። ስለዚህ እነዚህ አካላትም እነሱ ደስ ይለናል ያሉትን ነገር ልክ እንደሆነ አድርገው አጽድቀው ነው የሚሄዱት። እና ሴቶች ደግሞ አጋፋሪዎች ናቸው ይመስለኛል። ወንዶቹ ይሄንን ሲያቀርቡ ነጠላ የለበሱ አንዳንድ ሴቶች አሉ የሚያጋፍሩ መሃል መሃል ላይ ገብተው የበለጠ። እና ወንዶቹ እንደው አንዳንድ ወንዶች ሲጨፍሩና ሲዘፍኑ ስናያቸው መጀመሪያ ከነዚህ ወንዶች ምን ይጠበቃል? እሱ ራሱ ዘፈን አይደል እንዴ? ጠቅ ቢደረግ እኮ ዘፈን የሚፈልቅበት ፊዚካል ነው ያለው። ታቶውን የተነቃቀሱ የሆነ ልብሳቸውን ያወለቁ የሆነ ጸጉራቸውን ያጎፈሩ አይነት ሰዎች ናቸው አብዛኛዎቹ ይሄን የሚያደርጉት። ሴቶቹ ደግሞ ለየት ነው የሚሉት አይደል? ነጠላ ለብሰው ነው እንደዛ ሆነው ስለሆነ ትንሽ አንድ ደረጃ ከነዛ ገፋ ብለው ሃይማኖታዊ ለማስመሰል ይጥራሉ። እና ጋዜጠኞችም የነዚህን የጨፋሪዎቹን ስርዓት ይዘው የጥምቀት በዓል በዚህ አከባቢ እንዲሆን ከበረ እንደዚህ አይነት በቃ እስክስታ እንደዚህ ነበረው ይላሉ። ለምን? ጨፋሪውም የሚያቀው ጥምቀትን በጭፈራ ነው። ከዛ ውጭ እንዳያቅ ፊት ለፊት ላይ ሆነው ከልክለውታል እነዚህ አካላት ማለት ነው። ከፊት ሆነው መግቢያዎቹ ከልክለውታል ይመስለኛል። የነሱ ጥፋትም አጣሞ መረዳትም እንዳለ ሆኖ ማለት ነው። ባጭሩ ምን ለማለት ነው ይሄን ይያልክ ያለው? ዘፈንን እጅግ ከመልመዳችን የተነሳ ቤተክርስቲያናዊ ቅርጽ ሰጥቶ በቤተክርስቲያን አበይት በዓላት ላይ ለማክበርና ለማስከበር ጥረት እስከማድረግ ድረስ ሰይጣን ባሪያ አድርጎናል የሚለውን ለማሳወቅ ነው። ስለዚህ ሰው ያውም በጌታችን አበይት በዓላት ጊዜ ዘፈንን ለመስፈን የማይፈራና የማይሰቀቅ ከሆነ እንዲያውም ዘፈን እኮ ብቻ አይደለም ስንት ነገር በጣም ብዙ ነገር ነው ያለውና ያን ለማድረግ እንዲያውም በዓሉ ራሱ የእንትን ነው ይሄ ምንድን ነው የብሔር ብሔረሰቦች በዓልን ብለው እንደዛ ያደረግነው ይመስለኛል። አለባበስ አለ በዚያ ጋር የገዳ ስርዓት፣ በዚህ ጋር የአማራ፣ በዛ ጋር የእንትን ጥምቀት ያን ያዛል ያዝ የሚለው ራሱን የቻለ ነገር ነው። ግን በዓሉ ተገልብጧል በሰዎቹ እና በጣም ነው የሚገርመው። በጣም ይገርማል። ስለዚህ በዚህ የህይወት ደረጃ ላይ ሆነን አሁን እነዚህ አካላት እኮ ናቸው። አሁን ለምሳሌ ሊፕስቲክ ተቀብቶ ጥምቀት ይመጣ አለ በጣም ብዙ። ያ ኮንሰፕቱ ገና ያልገባው የበዓሉ ኮንሰፕት ማለት ነው። ልብሳቸውን አሳጥረው ምናምን ደስ ያላቸውን ልብስ አሳያ እና ጥምቀትን እንደ እንትን ነው እንደ መድረክ ብዙ ሰው ስለሚኖርበት እንደ መድረክ ተጠቅመው ራሳቸው ኦርቶዶክሶች ልክ በፋሽን ሾው እንደሚደረገው ማለት የቁንጅና ውድድር እየተባለ ዓለማውያን እንደሚያዘጋጁት እንደዛ አድርገውታል። የሚነቅፍ የሚተች የለም። ልክ ነው። ስንጠመቅም ታውቃላችሁ መቼስ ለመጠመቅ የሚመጣው አብዛኛው ወጣት ለመገፋፋት ነው። ሴቶች ያሉበት ጋር ይሄዳል ወንዶቹ፣ ሴቶቹም ወንዶች ያሉበት ጋር ይሄዳሉ። ለመገፋፋት ነው የሚመጡት ለመጠመቅ አይደለም። ጠበሉ ካረፈ በኋላ እንኳን ከተጠመቁ በኋላ እንደገና የመገፋፋት መንፈሱ ስለማይለቃቸው የተወሰነ ጊዜ መቆየት ይፈልጋሉ። እና ይሄ ልማር ነው። ኃጢአት
በጣም አሰልጥኖና አሰልጥኖ ዲያብሎስ የራሳችንን በትር ለራሱ ማጥፊያ አድርጎ እንዴት እንደተጠቀመን የሚያመለክት ነው ይሄ። ስለዚህ በዚህ ሁሉ ምን ረዳው የኛን ውርደት ለኃጢአት ያለንን ፍላጎት ለክፋት ያለንን ፍላጎት ለእግዚአብሔርና እግዚአብሔር አይ ለሆነ ነገር ያለንን ርቀት ነው እንግዲህ ማየት ይቻላል። በአብዛኛው ይሄንን ነው እንግዲህ ያው መልካም መልካም ያደረጉ ሰዎችን ደግሞ አይመለከትም። ይሄ ወጣቶች ሆኖ በጣም ጥሩ ጥሩ ነገር ሲያደርጉ የነበሩ ሰዎች አሉ። ይሄ እነሱም የሚመለከት አይደለም። ግን ከነሱ ውጭ ባለማወቅም ያደረጉትን አይመለከትም። በነገራችን ላይ ባለማወቅም ያደረገው ስትነግረው ውሸት መሆኑን ሲያረጋግጥ ወጣ ይላል። ግን አብዛኛው ሰው ያቃል ልክ እንዳልሆነ ያቃል። ሚሰክረው ምን ሚለው ይሄ ሁሉ የሃይማኖቱ ተቃራኒ ነው። የሃይማኖቱ አቅማውን ላይገባው አብዛኛው ሰው እንጂ የኦርቶዶክሳዊነት ተቃራኒ ኦርቶዶክስ የሆነ ግን የኦርቶዶክስ ተቃራኒ ልክ አሁን ኢትዮጵያዊ ሆኖ የኢትዮጵያ ተቃራኒ እንዳለ ኦርቶዶክስ ሆኖ የኦርቶዶክሳዊነት ተቃራኒ አስተሳሰብ ሳያውቀውም ቢሆን ገንዘብ ያደረገን ሰው የሚመለከተው። ስለዚህ ይሄ በጣም አስኪ ነገር ነው ማለት ነው። ስለዚህ ይሄና እዚህ ላይ ጥንቃቄ ማድረግ በጣም አስፈላጊ ነው። ለእናንተ ላታደርጉ ትችላላችሁ፣ ግን ጓደኞቻችሁን ይሄን ነገር ንገሯቸው። ከቻላችሁ እንደዚህ የሚያበላሹ የሚጨፍሩ ምን የሚሉ ሰዎች ካሉ ንገሯቸው። መቅሰፍቱም ማአቱም ኃጢአቱም አጠቃላይ በደሉም ሁሉም ነገር በጣም ከፍ ያለ ነው። በጣም ከፍ ያለ ባለፈ አንስተ ነው አልክ። በበዓል ጊዜ ሲሆንና ከበዓል ጊዜ ውጭ ሲሆን በደሉ ይለያያል። ራሱ ዘፈን ኃጢአት መሆኑ እንዳለ ሆኖ በበዓል ጊዜ ደግሞ ሲሆን፣ በተለይ ደግሞ በጥምቀት ጊዜ ሲሆን፣ መጀመሪያ ጥምቀትን ስናስብ ቅዱስ ዮሐንስ መጥምቅን ነው የምናስበው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋራ። ለምን? አጥማቂው እሱ ስለሆነ እሱን ነው የምናስበው። እና ቅዱስ ዮሐንስን ደግሞ ስናስብ እሱ ላይ የደረሰበት መከራና ስቃይ ከዘፈን ጋር ተያይዞ የመጣ ነው። ስለዚህ ያን ከዘፈን ጋር ተያይዞ የመጣውን መከራ እናስታውሳለን ማለት ነው። እና ቅዱስ ዮሐንስ በሚከብርበት ጊዜ ዘፈን ማቅረብ ማለት ቀጥታ ሰሎሜ የምትባላለች ወለተ ሄሮዲያዳ የምትባል ሴት ከሷ ጋራ ነው እንድንሳተፍ የሚያደርገን ማለት ነው። እና እሷ የዘፈነችው ዲያብሎስ ስላደረባት እንደሆነ ሁሉ አሁን በጥምቀት ጊዜ መጥተው እንዲህ አይነት ነገር የሚያቀርቡ ሰዎችን በሙሉ ማህበራቸው ከሷ ከወለተ ሄሮዲያዳ ጋር ከመሆን ባሻገር የዲያብሎስ ማህበርተኛ ነው የሚባሉት። እና የሚቀጡት በጣም በብዙ ነው ማለት ነው። የጌታን በዓል በመሸፈን የጌታን በዓል በማቅረል ያውም አበይት በዓሉን ማለት ነው። ጌታ የዕዳ ደብዳቤን ሲቀድ በጥምቀቱ ማለት ነው። ማየው ውሃውን የጥምቀቱን ውሃ ሲቀድሰው ያን የጥምቀት ውሃ ለማርከስ የዘፈንን ብርድ ልብስ ማልበስ፣ ጌታ ብርሃንን በጥምቀት ውሃው ሲከት በዘፈን ጨለማ የጌታን ብርሃን ለመሸፈን መሞከር፣ እንደዛ ነው የሚደረገው። እና ቀላል ይመስላችኋል? የኛ ሰዎች ወጣቶች ማለት ይሄን የሚያደርጉ ወጣቶች በጣም ቀላል ይመስላችኋል? እና ከባድ ኃጢአት ነው እየተሰራ ያለው። ስለዚህ ይሄ ሁሉ ዘፈን የሚያመጣው ተጽዕኖ ነው ማለት ነው። ዘፋኝነት ምን ያህል ታላቅ ኃጢአት እንደሆነ ከዚህ ራሱ መረዳት እንችላለን። ያንዱ ማሳያ ነው የክርስቶስን ከመናቅ የተነሳ እሱንም ካለማክበር የተነሳ እሱንም ከመተው የተነሳ በሚከብርበት ዕለት እሱን ማዋረድ ማለት ነው። ይሄ ማለት ምን ማለት ነው? እኔ ሲታየኛ በሚገባኝ ማለት ነው። አሁን የሚዘፍኑ ሰዎች በጌታችን የጥምቀት ዕለት ከዘፈኑ በልደት ዕለታቸው ቢዘፍኑ ምን እንደው ምን ድንቅ ምን ምርቅ ነው እሱ። ያ የልደት ዕለት የነሱ የልደታቸው ዕለት ነው። በተጠመቁባት ቀን በጥምቀት 40 እና 80 ቀን ባገኙት የልጅነት ቀን ቢዘፍኑ ምን ድንቅ ምን ብርቅ ምን ድንቅ ነው። ምንም ግራ የሚያጋባ እንደው የሚያወዛግብ ነገር የለም ማለት ነው። ቀላል በጣም ሶፍት የሆነ ነገር ነው። ለምን? የአምላካቸውን በዓል በዘፈን በማክበራቸው ምክንያት የነሱን የልደት ዕለት እንዴት እንደሚያከብሩ ማረጋገጫ አግኝተናል። እና ይሄን በማድረጋቸው ደግሞ አሁንም ቀጥታ የሚሄዱት ከሄሮድስ ጋር ነው የሚሳተፉት። ቅድም ከወለተ ሄሮዲያዳ ጋር
አሁን ደግሞ ከሄሮድስ ጋር ነው የሚሳተፉት በዚህ ለምን ጌታ የተጠመቀበት አንዱ ምክንያት ምንድነው? እኛ ያጣናት ልጅነት በጥምቀት እንድናገኝ ወሃን የልጅነት ማግኛ ለማድረግ ነው። ስለዚህ በዛች ቀን ሰው ጸፈረ በዛች ቀን ሰው ዘፈነ ማለት ምን ማለት ነው? በልደት ላይ በጥምቀት ላይ በጸጋ እግዚአብሔር ላይ ተሳለቀ ማለት እኮ ነው። እንደዛ አስቡ አይደለም ያደረገው ልትሉት ይችላልላችሁ። አለማሰውን በእውነት አቀለች በምን አለማወቅ እኮ አለማሰቡን የሚያመለክት እኮ አይደለም። ኃጢያት ጨለማ ስለሆነ ሰውየው ለኃጢያት ከመገዛት የተነሳ የሚጣፍጥ እንደሆነ አርጎ ሊያስበው ይችላል እንጂ ሌላ ነገር አይደለም። እና ማቴዎስ ማርቆስ ወንጌል ምዕራፍ 6 ቁጥር 22 ላይ ይሄን እንግዲህ የሚመለከት የጥምቀት የቅዱስ ዮሐንስ መጥምቅ አንገት በዘፈን የተቆረጠበትን አንጻር ነው እንግዲህ መጽሐፍ ቅዱስ የሚያነሳው። የሄሮድያዳ ልጅ ገብታ ስትዘፍን ይላል ሄሮድስና ከርሱ ጋራ የተቀመጡትን ደስ አሰኘቻቸው ይላል። ደስ የተሰኙት ያን ጊዜ ሄሮድስ ብቻ አይደለም ከሄሮድስ ጋር የነበሩት በሙሉ። በነገራችን ላይ አሁን እነዚህ አካላት የጥምቀት ዕለት የሚያቀርባቸው ዘፈኖች የጥምቀት ዕለት የሚያቀርባቸው ጋጋታዎች ኃጢያታቸውን በጣም ከፍ የሚያደርገው በምን በምንድን ነው ካላችሁ አንደኛ በዓሉ ታላቅ በመሆኑ አበይት በዓል በመሆኑ የጥምቀት ዕለት ታቃላችሁ የሚጾምባቸውን አርብ ረቡ የሚሽር ዕለት ነው በዓሉ ታላቅ ከመሆኑ የተነሳ ማለት ነው። ስለዚህ አርብ ረቡ እስኪሻር ድረስ ትልቅ ክብር ያለውን በዓል ባልተገባ አከባበር መሻር ማለት ደግሞ መሻር ማለት የበዓሉን ትክክለኛ ዓላማና ይዘት የበዓሉን ትክክለኛ ጭብጥና መልእክት መገልበጥ ማለት ነው። የበዓሉን ባለነት ማጥፋት እንደውም በዓሉ እንዳይከብር መሳሪያ ይዘው አሁን ያው ነገስታት ያያየን ነው ምችስ የዚህ ዘመን ንጉስ የማይፈጽመው በደል የለምና መሳሪያ ታጥቆ ታቦት ይዘው የሚመጡ አካላት ላይ ሽጉጥ እየተኮሰ ለማስመለስና ለማደናቀፍ እንደሚሞክረው ማለት ነው። ልክ እንደዚያ የዘፈን ሽጉጥ አለ ምን የዘፈን ሽጉጥ አሁን በአካል የሞቱ ሰዎች አሉ። ተተኩሰው 3 ሰዎች እንደዚህ ሞተዋል። እንዲያውም እኔ በሚገባኝ ከሆነ ማለት ነው በዘፈን ከሚወረወረው መሳሪያ እና እነዛ ወታደሮች ከሚተኩሱ ተኩስ የሚበልጠው ማለት ነው ኃጢያቱ የሚከፈው የዘፈኑን በዛኛው ተተኩሰው የሚሞቱ ሰዎች ሰማዕት ነው የሚባሉት አሁን ያረፉት ማለት ነው። በዚህኛው ግን ሰማዕት አይደለም የሚባሉት ከክርስቶስ ጋር ያላቸውን ህብረት ነው የሚያጡት። ስለዚህ ክርስቲያኖች ሳያስቡት ማለት ነው ሳያስቡት አሁን እኛ የማይዘፍን እንኳን ቢኖር ዘፈንን የሚጠላ እንኳን ቢኖር ይቆሰቁስበታል ማለት ነው። እሱ ያለበት ሜዳ ነው የመጣው መዝሙር እየቀረበ ከመዝሙሩ ጋር እየቀየጠ እያደባለቀ ዘፈን የሚያቀርብ ሰው ሲያይ ሳያስበው ይነሳሳል ማለት ነው። ስለዚህ ያላሰቡትን ዘፈንን እንዲያስቧት ያስገድዷቸዋል። ይሄን በማድረጋቸው ደግሞ የበለጠ እንደገና ተጠያቂ ይሆናሉ ማለት ነው። ምናልባት ነገስታቱም እየገነፈለ የሚወጣባቸው እነሱ ላይ የሚያደረው ሰይጣን ከዘፋኞቹ ሰይጣን ጋር አንድ ላይ ስለተጋባ አንድ አይነት ስለሆነ ጋኔኑ ማለት ነው። ምን ችግር አለው ይሄው በዘፈን አይደል የኛው ስለሆነ እንተኩስ ብለው የሚነሱት። በዚህ ሁሉ ቢሆንስ ምናልባት ዘፋኞቹ ያረከሷትን ባል እኛ ብንተኩስባት ምን ችግር አለው ብለው ቢሆንስ? እና መጽሐፍ ቅዱስ እንግዲህ የሄሮድስን ሲያነሳ ይሄንን ነው የሚለው የሄሮድያዳ ልጅ ገብታ ስትዘፍን ይላል የበዓሉ ባለቤት ሄሮድስ ነው ሄሮድስና ከርሱ ጋራ የተቀመጡት ደስ አሰኘቻቸው ይላል። ንጉሱም ብላቴናይቱን የምትወጂውን ሁሉ ለምኝኝ እሰጥሻለሁ አላት። የመንግስቱንም እኩሌታ ስንኳ ቢሆን የምትለምኝውን ሁሉ እሰጥሻለሁ ብሎ ማለላት ይላል። ስለዚህ ሄሮድስን ለዚች ሴት እንዲምል ያደረገውና የሷ ሐሳብ እንዲማርከው እንዲገዛ ያደረገው ያቀረበችው የዘፈን ተውኔት ነው። እና ያቀረበችው ያን ዘፈን ደግሞ በልደቱ ዕለት ነው።
በልደቱ ለት ማለት ነው። እና አንዱ ዘፈን የሚቀርበው በልደታችን ለት ነው። እኛ አብዛኛው ሰው የልደቱን ለት ያከብራል። በዛ የልደቱ ለት ደስታውን የሚገልጸው በዘፈን ነው። አንዱ ከሄሮድስ ጋር መሳተፍና የቅዱስ ዮሐንስ አንገቱ እንዲቆረጥ ብላ ጠየቀች ማለት ነው። ይቺ ሶሎሜ የተባለች የምትጠራ ወይም ወለተ ሄሮዲያዳ የምትባለው ሴት ምን ይደረግልሽ ተባለ። አስደስተዋለች ንጉሱ እና ለሄሮድስና ከሄሮድስ ጋር ለሚመሳሰሉ አካላት የደስታቸው ምንጭ ዘፈን ነው ማለት ነው። የደስታቸው ምንጭ አንድ ሰው ዘፈን ካስደሰተው ቀጥታ የሚተባበረው ከሄሮድስ ጋር ነው። ሄሮድስ ደግሞ የዲያብሎስ ምሳሌ ነው። የሄሮድስ አብረውት የነበሩ ጭፍሮች በአጠቃላይ ደግሞ የዲያብሎስ ሰራዊት ነው የሚባሉት፣ አጋንንት ማለት ነው። ቢገባንም ባይገባንም ዘፈንን እየሰማ የሚደሰት ሰው ማህበሩ ከአጋንንት ጋር ለመሆኑ ማሳያ ነው። ይሄ ማሳያ ነው። እና በዘፈን ውስጥ ደግሞ ምንድን ነው የሚጎዳው? ምን አይነት ጉዳት ያመጣል ስንል ቅድስና፣ ንጽህና፣ በአጠቃላይ የቅድስና መስመሮች ነው የሚዘጉት ማለት ነው። ተመልከቱ፣ አሁን ቅዱስ ዮሐንስ ታማኝ ነው፣ ጻድቅ ነው፣ ሰባኬ ወንጌል ነው፣ ሐዋርያ ነው፣ ነብይ ነው። በጣም ብዙ ነው። ወንጌላዊ፣ ነብይ፣ ሐዋርያ፣ ጻድቅ፣ ሰማዕት፣ ባህታዊ፣ ቤተ ክርስቲያን ያለችባቸውን መስመሮች በሙሉ ይዟል። ደግሞ ይዟል ሚዜ ነው፣ የክርስቶስ ሚዜ ማለት ነው። ሙሽራው ክርስቶስ ነው፣ እሱ ሚዜው ነው። መንገድ ጠራጊ ነው። ያ ማለት ምንድን ነው? ክርስቶስን ቤት ካደረግነው ዮሐንስን በር ነው የምናደርገው። ያለ ዮሐንስ በርነት ወደ ክርስቶስ ቤትነት አንገባም ማለት ነው። ስለዚህ ዘፈን የሚያጠፋው ይህን ሁሉ ነገር ነው ማለት ነው። ከብህትውና ጀምሮ እስከ ወንጌል ከተማ ላይ እስከሚሰበከው ወንጌል እስከ ሐዋርያነት እስከ ሰማዕትነት እነዚህን ሁሉ ነገሮች የሚቃረን ነገር ነው። ስለዚህ የሰይጣን ዱላ ነው የምንለው ለዚህ ነው። ሰይጣን በዘፈን እንደሚጎዳው በሌላ ነገር የሚጎዳው ሰው ያለ አይመስለኝም። በዘፈን የሚጎዳው ሰው ነው ለብዙ ነገር የሚጋለጠው። በዘፈን የተጎዳ ሰው በጣም ለብዙ ነገር ነው የሚጋለጠው። ስለዚህ ዘፈን ይጠቅማል አይጠቅምም፣ መልካም ነው አይደለም የሚለው ራሱ ያስደስታል አያስደስትም የሚለውን ራሱ በዋናነት የምንለየው በዚህ ነው። በዋናነት ሰው በዘፈን የት እየሄደ ነው? ምን እያደረገ ነው? ምን እያመጣ ነው? ራሱ በመሰኑ ምክንያት የሚለውን ከዚሁ ጋር ነው እንግዲህ አያይዘን ማየት የሚኖርብን ማለት ነው። እንዲያውም ቅዱስ አምብሮስ የሚባል የቤተክርስቲያናችን ሊቅ ምንድን ነው የሚለው? ቅዱስ ዮሐንስ መጥምቅ የጌታችን የኢየሱስ ክርስቶስ መንገድ ጠራጊ ነው። ስለዚህ አንዲት ባዕድ የሆነች ወይም ውጫዊት የሆነች ከእውነተኛው ስርዓትና አምልኮ ውጭ የሆነች አንዲት ተራ ሴት ያቀረበችው ዘፈን ይላል ይሄ ሊቅ፣ ዘፈን የክርስቶስ መንገድ ጠራጊ የሆነውን ቅዱስ ዮሐንስን እንዲገደል አድርጎታል ይላል። እንዲገደል እርግጥ መጽሐፍ ቅዱስም ይለውም ማለት ነው እንዲገደል አድርጎታል ይልና ይሄ ሊቅ ጨመር አድርጎ ሲያብራራ ምን ይላል? በቁጣ ከሚመጣ እብደት ይላል። ሰው በቁጣ አማካኝነት ከሚገጥመው እብደት በዘፈን አማካኝነት የሚገጥመው እብደት ምን ያህል የከፋ እንደሆነ እንዲረጋገጥ ነው ይላል። ስለዚህ በዘፈን የሚመጣው ጉዳትና እብደት በቁጣ ከሚመጣው በጣም የበለጠ ነው፣ ከፍ ያለ ነው ይላል። ስለዚህ ዘፈን በጣም ትልቅ የጉዳት መስመር፣ የጉዳት ምንጭ መሆኑን ግልጽ የሆነ ማሳያ ነው ማለት ነው። አሁን እኛ እያደረግን ያለ ነው እና እየሆነ ያለው ነገር የዛ ማመልከቻ መሆኑን ይሄ የቤተ ክርስቲያናችን ሊቅ ይናገራል ማለት ነው። አንድ ሊቅ ደግሞ በጣም በመደነቁ ነው፣ አባ ቴዎፍላክቴስ የተባለ ሊቅ ምንድን ነው የሚለው? ሄሮድስን ከማንሳት ጀምሮ ሄሮድስ ዘፈን እንዲቀርብለት ያደረገው በልደቱ ዕለት ነው እና ይሄ ሊቅ ምንድን ነው የሚለው?
የሄሮድስ የልደቱ ዕለት ማን ሊከብርበት የሚገባለት ነበር ይላል። ለምን ሄሮድስን በእናቱ ማህፀን የሰራው ማን ነው? የፈጠረው ማን ነው? መልካ ሰብእናን የሰጠው ማን ነው? ስለዚህ ያን መልክ የሰጠውን ያን አራያ የሰጠውን ያን ገጽታ የሰጠውን እግዚአብሔርን ሊያመሰግን በሚገባበት ዕለት ነው ያላመሰገነው። በዛ ዕለት ነው ያላመሰገነው። ስለዚህ ምን አደረገ ይላል ተመልከቱ። ቅዱስ ዮሐንስ ከዘፈን በፊት ባሰተ ተከሶ ታስሮ ነበር ይላል። ያ መርዝ ነው ራሱ። ለምን የታሰረው? ባሰተ ስለሆነ። ስለዚህ ዘፈን ምን አደረገ? የታሰረው ባሰተ ሆኖ ሳለ ገና ከዚያ ያሰተ ክስ ሊፈታ የሚገባውን ታማኝ አገልጋይ እንደገና ሌላ መርዝ ጨመረበት። የምን መርዝ? እንዲመጣና እንዲታረድ ማለት ነው። አንገቱ እንዲሰየር፣ በሐሰት ከመከሰስ በሐሰት ወደ መገደል እንዲሻገር ያደረገው ዘፈን ነው። ስለዚህ ዘፋኝነት እንደዚህ ነው የሚያደርገው ማለት ነው። ከሐሰት ክስ ወደ ሐሰት ገዳይነት የሚያሸጋግር እና ትልቅ ኃጢአት ነው በማለት ይሄ የቤተክርስቲያናችን ሊቅ በቅዱስ ዮሐንስ መጥምቅ አንጻር የዘፈንን ጉዳት ይናገራል ማለት ነው። ስለዚህ ዘፋኞች እንደዚህ ያለ ጉዳት የሚሰማው የሚያሰማው ከሚሰማው የበለጠ ነው ጉዳቱ። የሚሰማው ደግሞ ያው ነው ዞሮ ዞሮ፣ ግን የሚያሰማው ተጨማሪ ጉዳት አለ። የሚያሰማው ማለት ነው እንዲሰማ የሚያደርገው ተጨማሪ ጉዳት አለ። እንዲሰማ የሚያደርገው እኔ ባልሰማ እንኳን እንዲሰማ ማደር ከሆነ አልሰማሁም ማለት አልችልም። አለመስማት ማለት ዘፈንም እኔ አለመስማቴ ብቻ ማለት አይደለም። እንዲሰሙ ማመቻቸት ራሱ እሱ ከመስማት ነው የሚቆጠረው። እና ይሄን ሁሉ ማሰብ አስፈልጊ ነው። ስለዚህ ጉዳቱ በጣም ከፍ ያለ ነው። ከግድያ እስከ ማስገደል ድረስ የደረሰ ነው ማለት ነው። ስለዚህ የተክሲያ የቅድስና መስመር የሚባሉትን አጠቃላይ ከብህቱና ጀምሮ ቀደም እንዳልነው እስከ ነብይነት፣ እስከ ሐዋርያነት፣ እስከ ወንጌላዊነት፣ እስከ መንገድ ጠራጅነት ያለውን በሙሉ ጥርግርግ አድርጎ የሚያጠፋ ያን ሁሉ ለማጥፋት የሚደረግ በጣም አደገኛ የሆነ የዲያብሎስ ሰይፍና ጦር ነው የሚለውን ማወቅ በጣም አስፈላጊ ጉዳይ ነው ማለት ነው። ስለዚህ ዘፈንን ስናስብ ሮጠን ማሰብ ያለብን ይሄንን የቅዱስ ዮሐንስ መጥምቅ ጉዳይ ነው ማለት ነው። እና ገርሉ ደግሞ የቅዱስ ዮሐንስ መጥምቅ ገርል ላይ ምንድነው የሚለው? ዘፈንና ስካር ባለበት ቦታ ላይ እግዚአብሔር የለም ይላል ከመነሻው ማለት ነው። ስለዚህ የሚዘፍን ሰው ጋር እግዚአብሔር የለም ማለት ነው። የሚዘፍን ሰው የሚዘፍነው ከመነሻው ዘፋኝ በመሆኑ ምክንያት በዲያብሎስ አማካኝነት ነው። ማይደረጋኔ ነው ማለት ነው። የዲያብሎስ ማደሪያ ነው ማለት ነው። ሚለው በጣም የተሳካ ሆኖ ነው የሚሄደው። ስለዚህ እግዚአብሔር የለም ይልና በዛ ምንድን ነው ያለው ሲባል በዛ ያለው የእግዚአብሔር መቅሰፍት ነው ይላል። ተመልከቱ፣ በዘፈን ባለበት ቦታ በአጠቃላይ የእግዚአብሔር መቅሰፍትና መዓት ነው ያለው፣ ቁጣ መቅሰፍት። ስለዚህ እግዚአብሔር ይጓረድባቸዋል ዘፈን ባለባቸው አካባቢዎች እግዚአብሔር ይዋረድበታል፣ የእግዚአብሔር ስም ይናቅበታል፣ ይሰደብበታል ማለት ነው። እግዚአብሔር ይገፋበታል፣ አጋንንት ደግሞ ይከብሩበታል። ለምን? የአጋንንት የምስጋና ለነሱ ብንል ዘፈንን የአጋንንት መስዋዕት ነው ዘፈን። ዘፋኝ ማለት የቃየል አምሳያ ነው። አምሳያ ቀጥታ ቃየልን ነው የሚመስለው፣ ምንም ወዲህ ወዲያ የለው። ቃየል ደግሞ የዲያብሎስ የበኩር ልጅ ነው፣ የመጀመሪያ ልጅ ማለት ነው። ስለዚህ የሚዘፍን ሰው የማይታጠቀው የኃጢአት ትጥቅ የለም። ቅድስናና ንጽህና አይስማማውም ለሚዘፍን ሰው ማለት ነው። ለምን? የቅድስናን ኃይል እንዳይጫማ እንዳይለብስ ዘፈኑ መከላከያ ሆኖ ወይም እንዳይ ይሄ ምንድነው ወደዛ የቅድስና ህይወት እንዳይገባ እንደመሰናክል ስለሚሆነው ማለት ነው። ስለዚህ ዘፋኞች ጋር እግዚአብሔር ሊኖር አይችልም ማለት ነው። ከእግዚአብሔር የተለያየ እንዲያውም
እግዚአብሔር በሌለበት ደግሞ ምንድነው ያለው? ሚለው ሊቃውን ሲያብራሩ ምን ይላሉ? እግዚአብሔር በሌለበት ጥላቻና ቁጣ ነው ያለው። ትዕቢት ነው ያለው። ቅናት ነው ያለው። ተመልከቱ፣ ሴሰኝነት ነው ያለው። ግድያ ነው ያለው። ጭካኔ ነው ያለው። እነዚህ በአጠቃላይ እግዚአብሔር በሌለበት ያሉ ናቸው። ዘፋኝነት ለዚህ የሚያጋልጥ ነው። ለዚህ የሚያጋልጥ ነው። ስለዚህ ሰው ከእግዚአብሔር ጋር ያለውን ህብረታዊነት አንድነት ክርስትና ያ ነው። ክርስትና ማለት ከእግዚአብሔር ጋር የሚደረግ አንድነት ህብረታዊነት ማለት ነው። ያን ከእግዚአብሔር ጋር ያለን ህብረታዊነት አንድነት የሚቆርጥ ነው። ዘፋኞቹ በሚዘፍኑበት ጊዜ ከእግዚአብሔር ተገንጥለው የወደቁ መሆናቸው ላይረዱ ይችላሉ፣ ላያውቁ ይችላሉ። ለምን? ያን እንዳይረዱ ሰይጣን ተጽዕኖ ስለሚያደርግባቸው ልክ እንደሆነ አድርገው እንዲያስቡ በጣም ተጽዕኖ ያደርግባቸዋል። ለማሳመን ይዳዳቸዋል ማለት ነው። ስለዚህ በዚህ አማካኝነት ሰይጣን የሚያቀርብላቸው ምግብና እግዚአብሔር የሚያመጣባቸውን ቁጣና መዓት እንዲረሱ ያደርጋቸዋል። ከዚያ ልክ እንደሆነ ብዙ የሚካበድ እንዳይደለ እንደዚያ እንደዚያ እያደረጉ ወደ ማሰብ ይወርዳሉ ማለት ነው። ስለዚህ ይህ ሁሉ የዘፋኝነት ዘፈንን የመውደድና የመምረጥ ጉዳት መሆኑን ክርስቲያኖች መረዳት አለባቸው። ስለዚህ የሚወገዝ ነው ማለት ነው። ዘፈን 1 2 3 4 ሳይባል ማንም ክርስቲያን ነኝ ብሎ ከጠራ ራሱን እኔ ክርስቲያን ነኝ ካለ ክርስቲያንነቱን የሚያረጋግጠው ዘፈንን ከማውገዝ ነው እንጂ ይከብደኛል ከማለት አይደለም። በነገራችን ላይ አሁን ብዙ ነገር ነው የሚከብደን። እኛ ልብስ ማስተካከልም ሲከብደን፣ ንስሐ መግባትም ሲከብደን፣ ምንድነው የማይከብደን? የማይከብደን መቀባባት ነው የማይከብደን ጎፈሬ ማንጎል ማንጓለል ዛም እሱ ነው የማይከብደን። እና ቀላል እኮ ነው። አሁን እንደው ጭንቅላት ላይ ያን የሚያክል ጸጉር ተሸክሞ መዞር ነው የሚከብደው ወይስ ያን ማስቆረጥ ነው የሚከብደው? ፊታችን ላይ አሁን ሌላ ነገር ስና አሁን ጆሮአቸው ላይ ትልቅ ወርቅ ሲያደርጉ አይከብዳቸውም። እና እንደዚህ የሚሉ አሉ ይላል አባ ጀሮም የተባለ ሊቅ ማለት ነው። አንገታቸው ላይ ትልልቅ ሀብል ወርቅ ያደርጉና ከተደረገው ወርቅ የተነሳ ቀና ብለው መሄድ አቅቷቸው ዝቅ ብለው የሚሄዱ አሉ። ለክርስቶስ ሲሰግድ የሚገባውን አንገታቸውን ለዚያ ለተገዙለት ወርቅ ዝቅ የሚያደርጉ አሉ። አንቺ ሴት ሆይ ይላል። ወንዶችም ሊያደርጉ ይችላሉ ወርቅ። በነገራችን ላይ የወንድ ወርቅ እኮ ምን አንገት ላይ የሚደረግ ምናምን ይመስላችኋል? ታቶ ወርቅ እኮ ነው ለእኛ ለወንዶቹ አንገት ላይ ወርቅ እንደማድረግ ነው። ሳቶ ማድረግ ማለት እዚህ መነቀስ፣ ስጋን መቁረጥ፣ መገሽለጥ ያን ማድረግ በነገራችን ላይ ለኛ አይፈቀድም። የእመቤታችን የቅዱሳን የመስቀል እንኳን ቢሆን ለኛ ክርስትና ባለፈበት አካባቢ አልፈን ስለማናውቅ አይፈቀድም ለኛ። እንዲያውም የቅዱሳን እንኳን የሚፈቀደው አሁን ለግብጽ ምናምን ሲሆን ትውፊት አለው ራሱን የቻለ። ለምን ይነቀሳሉ በአካላቸው ስንል በጣም ትልቅ ትውፊት ነው ያላቸው እነሱ። ዝም ብሎ ለጌጥ ምናምን እንደዛ የሚባል ነገር የለው። ትልቅ ትውፊት ነው ያላቸው። በዘመናቸው የተነሳበት መነሻም አለው ታሪክ ራሱን የቻለ ማለት ነው። ዝም ብሎ አይደለም መነቀስ ዝም ብሎ የመጣው። ህፃናትን እየወሰዱ ኢስላሞች ያን ጊዜ በነበረው የፖለቲካ ተጽዕኖ የተነሳ ክርስቲያኖችን ይወስዳሉ፣ ያሰልሟቸዋል። ከዚያ እንደዛ እያደረጉ ይቀይሯቸዋል ማለት ነው። ሲቀይሯቸው እንደዛ እያደረጉ ሲያስቸግሯቸው እየገደሉ ክርስቲያኖችን ወደ እስልምና እየቀየሩ ሲያስቸግሯቸው እናትና አባቶቻቸው እነዚህ ክርስቲያኖች በኋላ ሲያድጉ ከየት እንደነበሩ መነሻቸውን እንዲያውቁ ምልክት ማድረግ አለብን ብለው በህፃንነታቸው ወዲያው ምልክት ያደርጉባቸዋል የመስቀል። እነዚያ ተመልከቱ፣ ከክርስቲያን ወደ እስልምና የተቀየሩ ወታደር ሆነው የእስላም ወታደር ሆነው በሚጠብቁበት ሰዓት አድገው አካላቸውን ሲያዩ የማይጠፋ ንቅሳት ይኖርባቸዋል የመስቀል። በዚያ ንቅሳት አማካኝነት በምን አይነት ተጽዕኖ፣ በምን አይነት በደል፣ በምን አይነት ወንጀል ከክርስትና ወጥተው ወደ እስልምና እንደገቡ ወደ ማወቅ ይመጣሉ ማለት ነው። አንዱ ያ ነው። ሃይማኖታቸውን ለመመስከር ከሚያደርጉት ነገር በተጨማሪ ማለት ነው፣ ከመስቀል ጋር ያላቸውን አንድነት ለመመስከር ከሚያደርጉት በተጨማሪ አንዱ ለዛ ነው። ያም ደግሞ በዘመነ ሰማዕታት ነው የተደረገው። ትልቅ መለያ ማለት የዚህ ዘመን ወጣት ዝም ብሎ ጭንቅላ እጁ ላይ አሁን ሴቶችም አሉ ይባላል፣ ደረታቸው ላይ ጀርባቸው ላይ ዛፍ የሚያስነቅሱ ማለት ነው አሉ። ለዛ አይከብዳቸውም። በመርፌ በዛ እየተወጉ እኮ ነው ታውቃላችሁ አይደል? አሁን ብዙ በታቱ አማካኝነት የማይመጣ ካንሰር ብዙ አይነት በሽታ ነው የሚመጣው፣ የቆዳ በሽታ።
በጣም ብዙ አይነት ማለት ካንሰሮች በጣም ብዙ አይነት ሳይን ዶክተሮች ምን ወጫጅንታል በአካል ላይ የሚመጣውን ጉዳት ግን ይሁን ካንሰርም ቢመጣ ታቶዬን ተጣብቄ ይምጣ አለና እኛ ወንዶቹ ብረት ይገፉና መስቀል እጃቸው ላይ ይነቀሳሉ። አሁን ለነሱ እኮ ሰይጣን ሲያሳምናቸው እኮ ነው መስቀሉን ስለምትወድ ሊለው እኮ ነው አቤት ቁጭ መስቀሉን ገልብጦ ሰይጣን የሱ እንዳደረገው አልገባውም እንዴ የጥጦስ የዛ እኮ የዳክርስም እኮ መስቀል አለ አይደል እንዴ የዳክርስ እኮ መስቀል አለ እንዴው ምን ብሏል አትናሲዮስ የተባለው ግብጻዊ አባት ቢጨንቀው ማለት ነው ዘፈን ይልና ያው ከዚህ ጋር የሚገናኝ ስለሆነ እንድትሰሙት ፈ ዘፈን አለ የጆሮ ጠላት ነው ይልና ማለት ነው ዘፈንም ይዘፍኑ ሰዎች ከበሮ ሲይዙ ያንም ይወዱ ሰዎች ከበሮ ሲይዙ ከበሮን የሚመታው ሰይጣን እንደሆነ ሆኖ ነው የሚታየኝ ይላል ተቀላጭ ሰይጣን ነው የሚመታው ይላል ይዞታል ያን የሚመታው ግን ሰይጣን ነው የሰይጣን ሆኗል ማለት ነው የሰይጣን ከበሮ እኮ አለ የሰይጣን በገና እኮ አለ የሰይጣኑ አለ እኮ መሳሪያ ምን መቋሚያ የሰይጣን አለ ምን ይደራደርበት ሲሆን ማለት ነው ስለዚህ መስቀሉ ሌላውም ሌላውም ነገር ተገልብጦ የምንመታበት ሊሆን ይችላል እና ይሄ ሁሉ እንግዲህ የሚያመለክተው እንዴት ባለ መንገድ ለኃጢያት የተገዛን መሆናችን አሁንም ነፍሳችን አትመቀም በነገራችን ላይ አሁን እዚህ ውስጥ እንኳን ያለ ሰው እኮ በጣም ጥሩ ነው ይሄን ከሰማ በኋላ እንኳን ከእንግዲህ በኋላ ዘፈንቱ እንደው እኔ ከዘፈን ጋር እንደው ቢል እኮ ጥሩ ነው እኮ ቢል እንኳን እስከ በር ድረስ ነው ሰይጣን ስለሚያቀው ካሰማ በኋላ በር ላይ እንደው አንተ አሁን ሌላው ቢቀር ከቴዲ አፍሮ ዘፈን ትላቀቃለ ይለዋል በር ላይ መልሶ ያገባል ማለት ነው አፍሮዬ ይያለ አረ እና በጣም ጎብዟል ቦልት ታቃላችሁ ቦልት የሚባለውን ሯጭ 100 ኪሎ 100 ሜትር ነው አዎ 100 ሜትር 100 ሜትር የፈጠነ የሮጠ በጣም በቃ አደገኛ ሯጭ ነው አረ ብር ይያለ እንደሚሮጥ እኛም ብር ይያለ ነው ወደ ዘፈን ቤት ምን ነውጣው በር ላይ ማለት በህሊናችን እና ታቃላችሁ ዘፈን በሰው አይምሮ ውስጥ ማለት ነው አጋንንታዊ ሐሳብን የመሳያ መንገድ ነው ስል በተለያየ መንገድ ነው የሚሳለው ባይምሮ ማለት ነው አሁን አንድ ሰው የክርስቶስ መከራ የሚያይ ከሆነ መከራ ክርስቶስ በአካል ይቀርጻል በህሊናው ይቀርጻል በሐሳብ ይቀርጻል ከዚህ በተቃራኒ ደግሞ ዘፈንን በተደጋጋሚ የሚሰማ ሰው ወዲያው መለቀቅ የሚያቀተው ለምን ነው ሰይጣን በዘፈን ብርነት ወይም ብርነት በዘፈን ቀለምነት በእያንዳንዱ ዘፈን ህሊና ውስጥ የዘፈን ስዕል ስለሚስልበት አው ይረብሸናል ታቃላችሁ መዝሙር እየሰማን አንዳንድ ዘፈኖች ይመጣሉ ከበሮ እየመጣ አሁን ታዲያ ለምንድነው ሰው ከበሮ እየመጣ ስክስ አስገባው ምናምን ይለው ለምን ይመስላችኋል የሰማው እኮ ነው ያ ተጽኖ ፈጥሮበት አልሰማችሁም ይሄን ዘፈን እንደዛ ነው ማህሌትም ገብቷል ይርግጥ በእናንተ ላይ ፈረድ ይችላል እዛው ሰብ ምናምን ይሉ ሰዎች አሉ የለመዱት ነው ያ ተቀርጾ ስለመጣ ያ ልክ እንደሆነ አርጎ ነው የሚያሳስባቸው ይሄኮ መዝሙር ነው በቃ እንደው ወጣልን ይላል ነው ዛሬማ በቃ ልክ ካደረግ ነው ይላል ነው እና ያ ሁሉ ከዘፈን የተነሳ የመጣ ጉዳት ነው በሽታ ነው ስለዚህ እመኑ በአጠቃላይ አብዛኞቻችን ያለነው በሽታ ውስጥ ነው በሽታውን አውቀናል በሽታውን ያወቀ ሰው ምንድነው የሚያደርገው ለመዳን ይጥራል ለመዳን ከዚህ በሽታ ለመላቀቅ ይጥራል እኛ ግን ስንጥር እየታየን አይደለም እዛው ነው ያለነው አሁንም ዘፈን ይጣፍጠናል ደስ ይለናል እንበላለን ጠጣለን እዛው ከአጋንንት ጋር እንደሰታለን አብረን እንጨፍራለን አብረን እንዝናናለን ያን ነው እናደርገው ስለዚህ ለአጋንንት መስዋዕት ማቅረብ ነው ዘፈንን መስፈን ማለት ለአጋንንት መስዋዕት ማቅረብ ነው ወዲ ወዲያ የሚመቻመች ነገር የለው የሚለዝብ ነገር የለው እና ይሄንን ነው የሚያመለክተው ስለዚህ እግዚአብሔርም እኮ አሁን እንደው ምሕረት እንዳያደርግልን የሚመጣው መቅሰፍት ሁሉ እንዳያጠፋልን እኛ ከመቅሰፍቱ እንዲያላቅቀን የሚያደርግ ህይወት አልተገኘብንም ገና እኛ ያለነው እግዚአብሔር በማይፈልገው በጣም በአደገኛ ተቃርኖ ውስጥ ነው ያለነው አደገኛ ተቃርኖ ውስጥ ስለዚህ እዛው ተዘፍቀን እስካለን ድረስ እግዚአብሔር እንዴት ነው የሚምረን በዓላቱን ካፈረስንበት አጽዋማቱን ካፈረስንበት
ሁሉን ካፈረስን አሳጋስ ምር ጦርነት ነው አርብ ረቡ ጋስ ምር ጦርነት ነው ይበላል አይበላም ምን ነው ሁሉም ጋ ይበላል አይበላም መች ነው የሚገባው መች ነው የሚወጣው ምንድነው የሚበላው እዚህ ጋ ብቻ ነው ያለነው እና ያ ላይ ስኖር ሲያየ ሰይጣን ይያው እኚ ለጊዜው ነው የሚጫጭት ለካውን መንግስት እንደናቀም ማለት ነው መንግስት የሆነ ነገር ያደርግና ታላችሁ አደባባዩን አስጨፍርበታለሁ ካለ ያስጨፍርበታል እንኖራለን ሚሉ ሲመጡ እርግጥ ወራሪ ናቸው እግዚአብሔር ይቅር ይበለንና አጋንንት ወራሪ ናቸው እኮ ታቃላችሁ አይደል ግን አጋንንት ሊወሩ ሲመጡ ደግሞ አጋንንት ድል የሚያረጉ መላእክት አሉ መላእክት ከኛ ጋር እንዳይሆኑ ሲጀመር የሚመጡትን አጋንንት እንዲመጡ ምናረከው እኛ ራሳችን እኛ ራሱ ያጋንንት ምቹ ቤት ስለሆነ ማለት ነው እና ያ ልክ እንደዛ እንደሚለው ከዛ አንድ ቀን ሁለት ቀን Facebook ላይ ዘራፍ ኖ ሞር ኖ ሊስት ምናምን ይላል የኛ ይልና ከዛ በሳምንቱ ጠጅ ውስጥ ነው ብረሌ ውስጥ ነው ወይም ጭፈራ ቤት ውስጥ ነው በጥምቀት እየጨፈረ ጦርነቱ እግዚአብሔር ያቆምልኝ ሱባኤ ላይ የሚመጣል ጭፈራ ቤት ውስጥም አለ ይገርም ነው እና በጣም ጥሩ አካሄድ ነው የኛ አካሄድና በዚህ አካሄዳችን እንኳን ለመንግስተ ሰማያት ለሲኦል እንኳን ዲዘርቭ ላናረግ እንችላለን ምናልባት ሰይጣን ነፍሳችን ከሰጋችን ከተለየ በኋላ እናንተ ሲኦል ገብታችሁ ሲኦልን ታረክሷት ዘንድ የረከሰች ብትሆንም ማለት ነው የበለጠ ታረክሷት ዘንድ አይገባም የትንሁን ሌላ ሰይጣን ቦታ ቢኖር ሌላ ቦታ የሚያስቀምጠን ይመስለኛል ሲኦል ለመግባት ራሱ ማትገቡ ናችሁ ብሎ እና ዘፈን በጣም ከባድ አጥያት ነው እንግዲህ ይሄ ሁሉ ነገር የተባለው በዚህ ምክንያት ቅዱስ ያንስ አፈወርቅ የሚለውን ላንሳና እንግዲህ ከዚህ ጋራ አያይዞ ማለት ነው ከቅዱስ ያንስ መጥምቅ ጋር በተያያዘ ቅዱስ ያንስ አፈወርቅ እንግዲህ እንደ ቅዱስ ያንስ አፈወርቅ ዘፈንን በተመለከተ በጣም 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 አጉልቶ የጻፈ የለም በጣም አጉልቶ እንዲያውም እስከ ምጃጅ ጭምር ማለት ነው በተክሳጽ በተባለ ድርሰቱ ላይ እባካችሁ ዘፈንን ታቆሙ ዘንድ ማልዳችኋለሁ ይላል እለምናችኋለሁ እያለቀሰ ጭምር ማለት ነው እንዲያውም በጣም በጣም በትልቅ ተማጽኖ ነው የሚለምነው ቅዱስ ያንስ አፈወርቅ ዘፈንን ታቆሙ ዘንድ ከዛ ትላቀቁ ዘንድ እንዲያውም እሱ በሚያስተምርበት ጊዜ በተጻፈቱ ፊት ማለት ነው ቤተ ክርስቲያን ውስጥ ቁጭ ብሎ ቆሞ በሚያስተምርበት ጊዜ ብዙ መምህራን መጥተው እየተማሩ የሱ ተቃራኒ የነበረች በዚያ ዘመን የነበረች አንድ ክፉ ንግስት አለች ያቺ ንግስት እሱ ከሚያስተምርበት የተክሲያት ፊት ለፊት የዘፈን ኦርኬስትራ አስከፈተች ከዚያም በኋላ የዘፈኑን ድምጽ ከፍ እንዲል አደረገች ማለት ነው ቅዱስ ያንስ አፈወርቅ ስብከት ይሰብካል እና እሷ ያስከፈተችው ዘፈን ደግሞ እየተማሩ ያሉ ምዕመናንን ረበሻቸው ከዚያም የማረካቸው ምን ይሆን ወጡ ምዕመናኑ ብድግ ይያሉ ትምርቱን ያቋረጡ ማለት ነው ወደ ዘፈኑ እየተቀላቀሉ ብድግ ይያሉ ያቋረጡ ይሄዱ ያስተምራቸው ከነበሩ በጣም ብዙ ምዕመናን መካከለ አንዲት ሴት እስክትቀር ድረስ መድረኩ ባዶ ሆነ ሁሉም የሚወጡት በዘፈኑ አማካኝነት ነው ተመልከቱ ቅዱስ ያንስ አፈወርቅ በታሪክ ላይ እንደተጻፈው ትምርት ሲያስተምር ከማድነቃቸው የተነሳ ምዕመናን ማለት ነው የትምርቱ ጣዕም እጅግ በጣም ማራኪ ከመሆኑ የተነሳ አቀጣቸው ዝም ብለው ያጨበጭቡ ነበር ልክ አሁን ለኛ በእኛ ዘመን እናጨበጭብላቸው ሰዎች አሉ አይደል እና ኢንስፔክተር ምናምን የሚባሉ ማለት ነው የሚያንጫጩን ማለት ነው ልክ እንደዛ ያጨበጭቡላቸው ነበር ግን ቅዱስ ያንስ አፈወርቅ እንደነዚህ ኢንስፔክተሮች አይደለም እንደነዚህ ምሽቅጥ አይደለም ያስቀዳ ምን ያደረገ እንደዛም ያረጋ አይደለም ገንዘብ የሚፈልግ ምናምን አይደለም ምን ይላቅም ሲያምጣው ሲያጨበጭቡ መድረክ ላይ ሆኖ እያለቀሰ በታላቅ ተማጽኖ እባካችሁ ዝም ብላችሁ ትምርቴን ስሙ እኔ የምፈልገው የእናንተን ነፍስ መዳን ነው እኔን እንድታደንቁኝ አይደለም ይላል በተማጽኖ ያንም ያረገው እግዚአብሔር አድሮበት ነው ሲሰብክም እግዚአብሔር አድሮበት ነው በቅድስና ሆኖ እንዲደግፉት አይደለም እንዲያከብሩት እንዲያገኑት ሆ ዋ ምናምን ለማሰኘት ዘራፍ ለማሰኘት አይደለም ስለዚህ በጣም ለይቶ ማወቅ ያስፈልጋል ማለት ነው እና ቅዱስ ያንስ አፈወርቅ በጣም ነው የሚለምነው ይሄን በተመለከተ ምን ይላል ቅዱስ ያንስ አፈወርቅ ከዚህ በተጨማሪ ማለት ነው ዘፈን ምን ያደርጋል ሲል የቅዱስ ያንስ መጥምቅ አንገት በዘፈን አማካኝነት ተቆርጧል
አሁን ግን ቅዱስ ዮሐንስ መጥምቅን አናገኘውም ይላል። አሁን የምንቆርጠው የክርስቶስን አካል ነው ይላል። ለምን አንድ ክርስቲያን ክርስቲያን ሲሆን የክርስቶስ አካል ነው የሚሆነው? የክርስቶስ አካል ከሆነ በኋላ ዘፈን ሲሰማ የዘፈኑ አድናቂ በመሆኑ ምክንያት ታቃላችሁ፣ ዘፋኞች የሚያደምጧቸው ሰዎች ይማርኳቸዋል፣ አድናቂያቸው ያደርጓቸዋል፣ ባሪያቸው ያደርጓቸዋል። ስለዚህ ከክርስቶስ አካልነት ብልትነት እየቆረጡ ያወጧቸዋል ማለት ነው። ዘፈን ማለት ክርስቲያኖችን ከክርስቶስ አካልነት ቆርጦ የሚያወጣ በሽታ ነው እና በጣም አጽንኦት ሰጥቶ ከዚህ እንድንርቅ ራካቹ ያለ ተማጽናዊ ልመናውን ያቀርባል ማለት ነው ይሄ ሊቅ። እና ሌሎች ሊቃውንትም ሰው ኃጢያትን በተለያየ መንገድ ነው የሚሰራው። በአይን የሚሰራ በጣም ብዙ አይነት ኃጢያት አለ፣ በቅንድብ የሚሰራ አለ፣ በእጅ ጥፍር የሚሰራ ኃጢያት አለ። ይሄን ብዙ ሊቃውንት ተናግረዋል። እነርቱ ሃይማኖት ደግሞ በደንብ አጉልተው ነው የተናገሩት። በአፍንጫ የሚሰራ አለ፣ በትከሻ የሚሰራ አለ፣ በዚያ በዚያ ያመጡና በጆሮ የሚሰራ ኃጢያት ብለው ከሚዘረዝሩት ውስጥ አንዱ በዋናው ዘፈን ነው። ግን ዘፈን ይላሉ ሁለት አይነት ኃጢያት ሊሆን ይችላል። በጆሮም ሊሰራ ይችላል፣ በአይንም ሊሰራ ይችላል። ለምን አሁን የዘፈን ቪዲዮዎች ደግሞ አሉ፣ የሚታዩ ቪዲዮዎች ማለት ነው። እነዛ ቪዲዮዎች ሰውን ገና እዛው ዘፈኑን እየሰማ እያለ ወደ ዝሙት ቤት ውስጥ እንዲገባ በር ሁሉ ከፋፍተው የሚያመቻቹ ናቸው ይላል። ከፊልም የበለጠ በነገራችን ላይ ከፊልም የበለጠ ከክፉ ፊልም የበለጠ ማለት ነው። ዘፈን ሰውን የበለጠ የመጉዳት አቅም አለው፣ የበለጠ የማነሳሳት ኃይል ስላለው ማለት ነው። እና ወደ ስካርም ወደ ዝሙትም ወደ ሌላውም ነገር ወደ ግድያም፣ ቅድም እንደተባለው ታማኝ የሆኑ ስራዎችን መልካም የሆኑ ስራዎችን በአጠቃላይ ወደ መቃረን የሚወስደው ዘፈን ነው። አሁን ይሄ ሁሉ ሲባል ይሄ ሁሉ ምትለን እኛ ዘፋኞችን ዘፈን አቁሙ ብለህ አስገድደህ ለማስቆም ፈልገህ ነው የሚል አለ። አትዘፍኑም እንዴ እናንተ ዘፋኞች ስል እንዴ እኛ ነው ወይስ ሌላ ሰው ነው እያላችሁ ነው የምታየው የሚመስለኝ። አትዘፍኑም ከኖረ እግዚአብሔር እንኳን እሱን ይባርክልን ያስፋልን። ግን ያው አብዛኛው ሰው ይኖራል በዚህ ውስጥ የማይዘፍን አለ እንዴ? ካለ ያ የዚህ ዘመን ጻድቅ ነው የማይዘፍነው ሰው ማለት ነው። እና አብዛኞቻችን እንዘፍናለን። ይህን ከሰማን በኋላም እንቀጥላለን፣ እንዘፍናለን። በዘፈን ማስተር ስላለን አናቆምም። እና ግን ጉዳቱን ግን ማወቅ ያስፈልጋል። ጉዳቱን ማወቅ ያስፈልጋል። አጠቃላይ ሀገራችን እየተበከለ ያለው እየተበረዘ ያለው ሰዶማዊነት የሚስፋፋው በዘፈን ነው። ይሄ ጋጠወጥ ፊልም የሚስፋፋው በዘፈን ነው። እግዚአብሔር የለሽነት የሚስፋፋው በዘፈን ነው። ዘፈን እኮ በጣም የሌለው መልእክት የለም እኮ አሁን እኛ ውስጥ እንግሊዘኛ ሁሉ ባለፈበት ቦታ ኤቢሲዲ የማያውቅ ሰው እንግሊዘኛ ዘፈን ከፍቶ የሚሰማ አለ። ምን እንደሚባል አይገባውም፣ ግን በቃ ዝም ብሎ ሚል ማለት ነው። የጅልጅል ማለት ነው። ከኳስ ያነሰ ኳስ በእግር ሜዳ ላይ ከሚጠለስ ኳስ ሁሉ ያነሰ ኳስ እንኳን እኔ የት ጋር መጠለስ እንዳለብኝ አውቃለሁ። ከተወሰነልኝ ቦታ ውጭ አልሄድም። ጭንቅላት የለውም። ግን ቢጠየቅ ከኛ የተሻለ የሚመልስ ይመስለኛል። ምን ለማለት ነው ይሄ ሁሉ እያልኳችሁ ያለው? ዘፈን በጣም ከባድ ኃጢያት ነው። ሰውን ከእግዚአብሔር የሚለይ የዲያብሎስ መስዋዕት ነው። የሰውን ህይወት መርዛማ የሚያደርግ የሚበክል፣ ከቅድስና ከንጽህና የሚያስወጣ፣ እግዚአብሔር ያዘጋጃቸውን የድህነት መንገዶች በሙሉ የሚዘጋ፣ የሰውን የመዳን መንገድ የሚያቋርጥ ወይም መሰናክል የሚያደርግ እና በጣም አደገኛ በደል ነው። ቅጣቱም በጣም ከፍ ያለ ነው። ለዚህ ነው እንግዲህ ዘፋኝነትን የስጋ ስራ ብለው አባቶቻችን የሚዘፍን የእግዚአብሔርን መንግስት አይወርስም ያሉት። ለዚህ ነው ቀላል አይምሰላችሁ። አሁን ጥበብ ሆኗል አረ ጥበብ ነው ብለውታል። ልክ ነው። እኔ ጥበብ ነው ምለው። ምን አይነት ጥበብ ካላችሁ ያዕቆብ መልእክት ምዕራፍ 3 ላይ ተቀምጧል፣ ቁጥር 15 ላይ ማለት ነው። ምድራዊ የሆነ ጥበብ ማለት ነው። ይሄን ማን አለ? ብፁዕ ቅዱስ አቡነ ሽኖዳ። ምድራዊ የሆነ ጥበብ ለማመቻቸት እኮ ነው ጥበብ ነው ያሉት። ዘፈን ምንድን ነው? ጥበብ ነው፣ እንጀራ ነው፣ ስራ ነው፣ ሙያ ነው፣ እንደዚያ ነው፣ እንደዚያ ነው፣ እንደዚያ ነው አሉት። ማለት አመቻመቹ ማለት ማር ነው፣ ጣፋጭ ነው፣ እንዲያ ነው፣ እንዲያ ነው አደረጉት። እና እንደዛ መርዛማ የሆነ ጥበብ፣ ሰይጣናዊ የሆነ ጥበብ፣ ገዳይ የሆነ ጥበብ፣ እግዚአብሔር የሌለበት ጥበብ፣
በአለማዊ አይምሮ ተሰርተው እንኳን ለስጋ የሚጠቅሙ ጥበቦች አሉ። ለስጋ የማይጠቅም ስጋን የሚጎዳ ነፍስን የሚጎዳ ለነላው እንችላለን። ስለዚህ ዘፈን በጣም አደገኛ ኃጢያት ነው እና ከዚህ ኃጢያት መጠበቅ አለብን። ምን ማድረግ አለብን የሚለው እናንተ ታውቁታላችሁ። ወጭስ ታውቁታላችሁ። ሚዲያ መቀነስ እንዳለባችሁ ከዚህ ቀደም በተደጋጋሚ ከሱስ ለመላቀቅ ምን ማድረግ አለብን፣ ከኃጢያት ለመውጣት ምን ማድረግ አለብን የሚለውን በአጠቃላይ ማስተዋወስ ነውኩ። በየቀኑ ያው የብዙዎቹ በሽታዎች መዳኒቶች አንድ ጊዜ የሚነገሩ ናቸው። አሁን መጾም መጸለይ ነው መዳኒቱ ቢባል ምን ጾም መጸለይ አይደል ሚላለ ጾሙ ጸልዮ ሳይቀ ጾም አለ ጸልዮ ያለው ሚል ደግሞ ሰው አለና እንዳንሳሳት መዳኒቶቹ በየተክሰን የተቀመጡ ቀኖናዎች አሉ፣ ስርዓቶች አሉ፣ ጾም ጸሎቶች አሉ። እነዚያን ሁሉ ማድረግ ነው የሚያስፈልገው። ስለዚህ ምን እናሳው ዘፈንን ከመቃወምና ከማውገዝ እና እስከዛሬ ድረስ በህሊናችን ውስጥ ተተክሎ ያለውን ለማስወጣት በጣም መጣር ማለት ነው። ደጋግሞ የሆኑ ዘፈኖችን ድሮ የሰማችኋቸውን አሁን ካቆማችሁ በኋላ እንኳን እንደገና ስትሰማቸው እንደገና ወደ ቀደመ ጠባይ ሊቀሰቅሷችሁና ሊወስዷችሁ ይችላሉ። ቶሎ ብላችሁ ያንን ለመርሳት ጥረት ማድረግ አለባችሁና ያን እስካላደረጋችሁ እስካልተጋችሁ ድረስ ግን ልትላቀቁት አትችሉምና አምላካችን እግዚአብሔር በቸርነቱና በምህረቱ ስለ እናታችን ስለ ቅድስት ድንግል ማርያም ብሎ በዘፈን የመረቀዘው ልቡናችንን እንዲፈውስልን የሱ ቅዱስ ፈቃድ ይሁንልን። የእመቤታችን የቅድስት ድንግል ማርያም ምልጃ ሁላችንም ረርቶን ከዚህ በሽታ እንድንላቀቅ እንደገና የሷ ምልጃ የሁላችን ኃይል ጋሻ እንዲሆነን የእመቤታችን የቅድስት ድንግል ማርያም ፈቃዷ ይሁንልን። ያስተማረን የመከረን የአባቶቻችን አምላክ ሁሉ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።